ጤና ይስጥልን የምትሽ አድማጮች እንደምን ከርማችኋል? የዛሬዋ እንግዳይ ቤቷ በጣም ነው የሚያምረው። ማማር ስላችሁ ቤቱን የሞሉት የኢትዮጵያውያን ቅርጻ ቅርጾች ልክ ስትገቡ ሌሎች ቤቶች ያለመዳቸዋቸው አይነት የባህላዊ ትራሶች ከመቀመጫው ጀምሮ ከግድግዳው ጀምሮ ካሉት ስፌቶች ጀምሮ አዲስ አበባ ውስጥ አይመስላችሁ? በጣም ያምራል። ለካ እንዲህ በዘመናዊ ቤቶች ውስጥ የኢትዮጵያን ባህል መኖር ይቻላል ብያለሁ። በዚህ ልጀምርና ፕሮግራሜን እንግዳይ ማናት ስለሚለው መጠየቃችሁ ስለማይቀር እንግዳይ ራሷን ታስተዋውቃችኋለች። እሺ፣ አመሰግናለሁ። መቼም መግለጫው በጣም ግሩም ነው። ኢትዮጵያዊ ተች ስለምትፈልጊና ስለምትወጂ ይመስለኛል እኔም ኢትዮጵያዊ ተችን ያደነቅሽልኝ። አዎ፣ የውጭን ተችማ በምሄድበት በምዞርበት በዓለም ስሽከረከራ ይዋለሁ። ሁልጊዜ አብሮኝ የሚኖረው ግን የሀገሬ ውበት ነው እና የሀገሬን ራሴ የምደሰትበት አለ። ሆኔም ብሎ የሚመጡ ወዳጆቼ፣ ጓደኞቼ፣ እንግዶቼ፣ አንቺን የመሰሉ ወጣቶች ደግሞ እንዲህ ሲመጡ ደስ ብሎ ሲያዩት ከኔ አንዳንድ ነገር ተምረው ይሄዳሉ። ባህልን፣ ወግን፣ ያለንን ሀብት፣ እነኚህን ነገሮች የበለጠ የምን ያህል እንደሚያምሩ አይተው መማርም ይችላሉ ብዬ አምናለሁ እና በጣም ነው ደስ ያለኝ እንደዚህ በጣም ኢምፕሬስድ ሆነሽ በመናገርሽ እና አንቺንም በማየቴ። እንግዲህ ራሴን ላስተዋውቅና ስሜ አቻሜለሽ አሸናፊ ይባላል። አቻሜለሽ ማናት ለምትዩ፣ እንግዲህ አቻሜለሽ በተለያየ ነገር ነው የምታወቀው። አቻሜለሽ ትላንት በተለያየ የመንግስት ስራዎችና ተቋሞች ላይ በተለያየ የስራ ኃላፊነት ሳገለግል ሀገሬን የቆየው ነባር እግዚአብሔር እድሜና በረከት ሰጥቶኝ ደግሞ በሶስት ስርዓት ውስጥ የኖርኩ በሶስት ስርዓት ውስጥ ሀገሬን፣ ወገኔን፣ ህዝቤን ከገጠር እስከ ከተማ ያገለገልኩ ነኝ። ዛሬ ደግሞ በግል ስራ ላይ ተሰማርቼ የምሰራ ኮኒ ኢቬንት ቱሬንድ ትራቭል የሚባል ድርጅት እመራለሁ። ያንን ድርጅት አካሂዳለሁ። በዛ ዘርፍ ላይ ነው ተሰማርቼ እየሰራሁ ያለሁት። አቻሜለሽ የሁለት ልጆች እናት፣ የአራት ልጆች የልጅ ልጅ ያየሁ አያት ነኝ እና በሀገራቸው በደስታ ይኖራሉ፣ ደስ ብሏቸው ይኖራሉ፣ ተሟልቶላቸዋል። ስኬታማ ናቸው ከሚባሉ ሴቶች አንዷ ነኝ ብዬ ራሴን አይ ቲንክ መሰክራለሁ ይመስለኛል። ያ እውነት ስለሆነ ነው የምናገረው። ምክንያቱም እንደኔ ሀገር የሚወዱ ልጆች አፍርቻለሁ። ወገን የሚወዱ ሀገር የሚያገለግሉ ወገን የሚያገለግሉ ንጹህ ኢትዮጵያዊ የሆኑ ልጆች አፍርቻለሁ። የልጅ ልጆችም እንደዚሁ ምንም እንኳ ውጭ ሀገር ተወልደው አድገው ቢመጡ የሀገር ፍቅር ያላቸው የሀገራቸውን ቋንቋ ጥርት አድርገው የሚናገሩ አገራችሁ ቢባሉ ኢትዮጵያዊ እያሉ የሚመሰክሩና የሀገራቸው አፈር ሽታ የሚያምራቸው ልጆች ናቸው ያሉኝ የልጅ ልጆች እና ይሄን በማፍራቴ የምደሰት አያት ነኝ ይላል ነኝ ብዬ አምናለሁ። በመንግስት መስሪያ ቤቶችም የተለያዩ ቦታዎች ሰርቻለሁ ብለሽኛል። እስኪ ጥቂቶቹን በተለይ በኃላፊነት የሰራሽባቸውን ዘርዘር ብታረጊልን። እሺ፣ በመንግስት መስሪያ ቤቶች ስሰራ እንግዲህ ከገጠር እስከ ከተማ ነው የሰራሁት። ከወረዳ እስከ ዋና መስሪያ ቤት ድረስ በገበሬው ውስጥ እየኖርኩ ከገበሬው ጋር እየበላሁ የገበሬውን ህይወት እየለወጥኩ የገጠር ሴቶችን እያደራጀሁና እያገዝኩ ነው ያለፍኩት። አብዛኛውን እድሜን ህይወቴን ከዚህ ጋር ነው ያሳለፍኩት ማለት እችላለሁ። በመንግስት ስራ ውስጥ በመጀመሪያ የሰራሁት ግብርና ሚኒስቴር ውስጥ ነው። ግብርና ሚኒስቴር ውስጥ የግብርና ኤክስቴንሽን ዲፓርትመንት የገጠር ሴቶች ጉዳይ የሚባል ቡድን አለ። እዛ ቡድን ውስጥ ኤክስፐርት እየሆንኩ ነው ለብዙ ጊዜ የሰራሁት። ከወረዳ እስከ አውራጃ፣ ከአውራጃ እስከ ዋናው ሄድ ኦፊስ ድረስ በኤክስፐርትነት እየመጣሁ ሰርቻለሁ። ከግብርና ሚኒስቴር በኋላ ደግሞ
ቀደም ሲል በደርግ ዘመነ መንግስት በነበረው ኢሰፓ ተብሎ ይጠራ ኢትዮጵያ ሰራተኞች ፓርቲ አደራጅ ኮሚሽን ይባል በነበረው ፓርቲ ውስጥ የፓርቲው አባል በመሆንና በመዋቅር ውስጥም በመግባት የጋምጉፋ ክፍለ ሀገር የሴቶች ጉዳይ ኃላፊ፣ የከፋ ክፍለ ሀገር የሴቶች ጉዳይ ኃላፊ፣ የአዲስ አበባ ከተማ የሴቶች ጉዳይ ኃላፊ በመሆን በከፍተኛ ኃላፊነት ደረጃ ሰርቻለሁ። እና ከሴቶች ጋር ህይወቴን ያቆራኘሁ ነኝ ብልሽ እሱን ሁሉ በማየትና በዛ ውስጥ ያለሁ ስለሆንኩ ነው። ከዛ በኋላ ያው ኢህአዴግ ወደ ስልጣን ከመጣ በኋላ ቀደም ሲል የፓርቲ አመራር አባላት ወይም የፓርቲ አባላት ከስራቸው ሲወገዱ እኔም ያ ገፈት ቀማሽ በመሆን ለስድስት ወር ያለ ስራ ከቆየሁ በኋላ ወደ ቀድሞ ስራቸው ባለሙያ የሆኑ ሙያ ያላቸው ወደ ቀድሞ ስራቸው መስሪያ ቤታቸው ይመለሱ ሲባል እንደገና ወደ ግብርና ሚኒስቴር ተመልሼ ግብርና ሚኒስቴር እያገለገልኩ ያለው አሁንም እንግዲህ የፓርቲ አባል መሆን ሁልጊዜ ወንጀለኛነት ነውና በጣም በሚያሳዝን ሁኔታ እርግጠኛ ነኝ አሁን ያየቀረ መጥቷል ብዬ ነው ማምነው። እና ከዛ በኋላ የሰራተኛ ቅነሳ እየተባለ ደግሞ ግብርና በመዋቅር ራሱን ሲያሻሽል እንደ ወንጀል እንደ ጠባሳ እየታየች ከስራ የተቀነስኩ ከስራ የስቀነስ አልተቀየምኩም ወይም አልከፋኝም። ምክንያቱም በእርግጥ ሁለት ተቃራኒ ድርጅት አንዱ አሸናፊ አንዱ ተሸናፊ ሆኖ ሲመጣ ሪቬንጅ ያለ ነው እና ተቀብየው ግን እጄን አልሰጠውም። እውቀት ሙያ እስካለኝ ድረስ አሁንም ሌላ ቦታ ተቀጥሮ መስራት ይችላሉ። ስለዚህ አንድ ኤንጂኦ ውስጥ በሙያዬ ተቀጥሬ የገባው እዛ ደግሞ ከገባው በኋላ ሳሳካ ግሎባል 2000 በሚባል የጃፓንና የግሎባል 2000 የሚባል የሁለቱ ድርጅት ጆይንት ኦርጋናይዜሽን ነው። በሙያዬ በግብርና ሙያዬ በኤክስፐርትነቴ የፖስት ሃርቨስት ፕሮግራም ኃላፊ በመሆን እዛ ገብቼ ለአምስት ዓመት ከሰራሁ በኋላ ራሴን ማዳመጥ ራሴን መጠየቅ ጀመርኩኝ። ያንን ጀምሬ መጨረሻ ላይ ወይ እስከ መቼ አሽከር ሆኜ በጭንቅላቴ ሳይሆን በሰዎች ፍላጎት ውጭ ግቢ እየተባልኩ መቀጠል ይችላሉ፣ ከዚህ በኋላ የራሴ አሽከር መሆን አለብኝ ብዬ በመወሰን ወደ ግል ስራ ደፍሬ ገብቼ ይሄው ለረዥም ጊዜ እንግዲህ በንግድ ስራ ላይ እየሰራሁ ነው ያለሁት። ከዚህ ጋር አሁንም እድሜን ያሳለፍኩት የሴቶች ላይ በመሆኑ የሴቶች ጉዳይ ሁልጊዜ ጉዳይ ነው ለእኔ እና ከሴቶች መለየት ማለት ያመኛል እኔ በቃ ያ ስለሆነ እንዲሁ በአጋጣሚ ደግሞም ሴቶቹም ስለፈለጉኝ የአዲስ አበባ ነጋዴ ሴቶች ማህበር ሲደራጅ በፕሬዝዳንትነት መረጡኝ። ይኸው እስካሁን ድረስ በፕሬዝዳንትነት የአዲስ አበባ ነጋዴ ሴቶች ማህበርን እመራለሁ። በተለያየ እንግዲህ መስክ አገለግላለሁ። የተለያዩ ኮሚቴዎችንም በንግዱም ህብረተሰብንም እያልኩ ሀገሬን ወገኔን በማገልገል ላይ ይገኛለሁ። እንግዲህ አሁን እንደተረዳሁት እኔ እንኳ በዛች ፕሮጀክት አማካኝነት ነበር ያገኘሁሽና ይህን ያህል በጣም ትልቅ እንደሆንሽ አላወቅኩም ነበር። እውነቱን ለመናገር በጣም ትልቅ ሰው ነሽ፣ ለሀገርሽ በጣም ትልቅ ስራዎችን ያበረከትሽ ሰው ነሽ እና ከዚህ ፕሮጀክት ወሬያችንም ውጪ ደግሞ በሌላ ጊዜ እንግዳ ይትሆኛለሽ ብዬ አስባለሁ። ምንድን ነው አሁን እነዚህን ነገሮች ስትነግሪኝ ወደ አእምሮ የመጣብኝ ነገር ምንድን ነው? ብዙ አሁን ለወጣት ወደ አመራር ለሚመጡ ሴቶች የምታስተላልፊው የምታስተምሪው እጅግ ብዙ ነገር አለ ብዬ አስባለሁ። አንደኛ ሴት ሆነሽ በዛ ዘመን አመራርነት ቆይተሽ በዛው መቀጠል ሲገባሽ ግን በፖለቲካ ለውጥ ምክንያት እንደገና ወደኋላ መደረግሽም ያመጣው ነገር አለ። በጣም ከባድ ጊዜ ነው ሴት ሆኖ ያንን ሁሉ ፈተና አሳልፎ በዛ ዘመን በኃላፊነት መቀመጥ ለኔ ትልቅ ነገር ነው። ለአብዛኞቻችን የሴቶች ቁጥር እጅግ ጥቂት በነበረበት ጊዜ ነው። እንደገና ለሌሎች ወጣት ልጆች አሁን ላሉት ወጣት አመራር ላይ ላሉት ልታስተላልፊ የምትችይበትን መድረክ ብታገኚ እንደው እንዴት ይመስልሻል? አንቺስ ታስቢዋለሽ ወይ? እጅግ በጣም ቆንጆ ጥያቄ ነው የጠየቅሽኝ። እውነት ነው። በተለይ እኛ በተለያየ ኤክስፒሪየንስ አልፈን
ያ ጥሩ ኤክስፒሪየንሳችን ፈተና ማለፍ ጥሩ ኤክስፒሪየንስ ነው የምትማሪበት ነው ራስሽን የምታጠነክሪበት ነው ፈተና ማለፍ እና ያንን የመሰለ ኤክስፒሪየንስ አሁን በማደግ ላይ ያሉ ወጣቶች እያዙት እንዲወጡ ለማድረግ ብንሰራ ብሰራበት እኔ እጅግ በጣም ነው ደስ የሚለኝ አደርጋለሁ እኔ አድ ከቤቴ ጀምራለሁ የቤቴን ልጆች ማታ ቁጭ ብለን ቡና ስንጠጣ እማስረዳቸው እመመክራቸው እምነግራቸው ይሄንኑ ነው ሁልጊዜ አልጋ ባልጋ ጉዞ እንደሌለ ነው እምነግራቸው አመራር ከየትም አይመጣም ከራስሽ ነው የራስሽ ብቃት ነው ለአመራር የሚያወጣሽ የራስሽ ጥንካሬ ነው አመራር ላይ ደግሞ መውጣትሽ ብቻ ሳይሆን ሳክሰስፉል ሆነሽ ለሌላው ጥሩ ኤግዛምፕል ሆነሽ መሄድ መቻልሽ ነው እና እንደዛ ስለሆነ ያንን ወጣት በቀለም ብቻ አይደለም የምታስተምሪው ፊደል ቆጥሮ ስለወጣ አይደለም ዩኒቨርሲቲ ግራጁዌት አድርጎ ስለወጣ አይደለም የሊደርሺፕ ትሬኒንግም ስለወሰደ ብቻ አይደለም ኤክስፒሪየንስ ሜክስ ፐርፌክት ነው ልምድን የመሰለ ነገር ጅግ ጅግ የሚጠቅም ከዛ በላይ ኤክስፖዥር ሌሎች ምን እያደረጉ ነው ሌሎች ምን እየሰሩ ነው ከሌሎቹ ምን ማራለው እነዚህ ነገሮች ጅግ በጣም በጣም ጠቃሚ ነገሮች ናቸው ይሄንን ሼር እያደረግን ያካፈልን ለወጣቱ ትውልድ ዛሬ ከወጣቱ ብዙ ነው የምንጠብቀው በጣም ብዙ በተለይ ከሴቶች ይሄ ለወጣቶች ማስተማር እጅግ ኢምፖርታንት ነው በጣም አስፈላጊም ጠቃሚም ነው ምክንያቱም የኛን እውቀት የኛን ሙያ ሸራ አድርገናቸው በትምህርታቸው ላይ ያንን አከለውበት ነገ ይችን ሀገር የሚገነቡ እኛን የሚተኩ ወጣቶች ናቸው እና ወጣቶችን ከስር እየኮተኮትን ማሳደግ በጣም አስፈላጊ ነው ከመደበኛ በትምህርት ቤት ከሚያገኙት እውቀት በተጨማሪ እኔ ያንን ከቤቴ ነው የምጀምረው ከራሴ ከቤቴ ቤቴ ውስጥ ከማሳድጋቸው ልጆች ቤቴ ውስጥ በሰራተኛነት ሙያ ይመጡት አመራር ሲባል እሷም ኪችኗን ራሷ መምራት አመራር ነው የሚሰጣትን ነገር በወር ተገዝቶ ሊሰጣት የሚገባትን ቤቱን የምታስተዳድርበትን የምግብ ሸቀጥ የቀረበላትን ማኔጅ አድርጋ በተሰጣት ጊዜ ውስጥ አቅርባ ያንን ለመግባ ቤተሰቡን አስተዳድራ እንደ ባህሪው ተቀብላ መሸኘት ራሱ ሊደርሺፕ ነው። አዎ ሰፊ ነው ሊደርሺፕ። እኛ የመንግስት መዋቅር ላይ ቁጭ ብሎ መምራት ብቻ አይደለም። በሰፈርሽ በጎረቤትሽ አንዳንድ ችግሮች ቢነሱ ስብስብ አድርገሽ ኢኒሼቲቭን ወስደሽ ቁጭ አድርገሽ መምከር ማሳ ይሄ ሁሉ ሊደርሺፕ ነው ራሱ። የዛን ኳሊቲ ነው ዲቨሎፕ ያደረግሽ የምትመጭበት ኤክስፒሪየንስ ነው። እና እኔ እንደዛ ነው የማደርገው በሰፈሬም በቤቴም ከዛ ልጆቼን የጓደኞቼን ልጆች የልጅ ልጆቼን ከዛ ጀምሬም እየቀረጽኳቸው መመጣና በጣም ደስ ይለኛል። ይሄ በጣም አስፈላጊና ጠቃሚ ነው። እነዚህ ወጣቶች ደግሞ ወጣት ድሮ አንድ አለቃ ነበርኝ ወጣት የነብርጣት ይላሉ ያው ቶሎ እንደዚህ እንት እና ወጣትን መልቀቅም ጥሩ አይደለም። ያዝ አድርገሽ ትንሽ የወጣትነት ባህሪ የግንፍልነት ችኩልነቱ ፈጣንነቱ ምኑ ስለሚኖር ቶሎ አንድ ነገር ተቀይሮ ማየት ስለሚፈልግ ያንን ባህሪውን ወደ ሰከነ የበሰለ አመራር ለማምጣት የኛ ኤክስፒሪየንስ በጣም ጠቃሚ ነው። መንገር ከኛ ማውጣት ማስተማር በቃ እበልጣለሁ አታውቅም ብለሽ ሳይሆን ደግሞ ታውቃለህ ግን ይሄን አክልበት ይሄን ጨምርበት ይሄን ስትጨምርበት የበለጠ ውጤት ታመጣለህ እየተባለ ወጣቱ ኤክስፒሪየንስ መማር ማግኘት አለበት። ያን የሚያገኘው ደግሞ እንደኛ በተለያየ ደረጃ በተለያየ ኃላፊነት በተለያየ ክልል አሁን ክልል ልበለው ክፍለ ሀገር እየኖር እየሰራን በህዝብ ውስጥ ገብተን ኤክስፒሪየንስ አድርገን የመጣ ነው ኳሊቲያችንን ያንን እያስተማርን መሄድ አለበት። ሶዛት እየተማሩ በወጡና ባካፈልን ቁጥር ጥሩ ዜጋ ጥሩ አመራር ሊሰጥ ወጣት ጥሩ አስተማሪ የሚሆኑ ሴቶች መሪነት ላይ ሊመጡ የሚችሉ ሴት ወጣቶች እኛን የሚተኩ ሴት ወጣቶች ማፍራት እንችላለን። እና እኛ በአመራር ላይ ያለን ልምድ ማካፈል መስጠት መሰሰት የለብንም ግዴታ እዚህ መዋቅር ላይም ስለተቀመጠን አይደለም መስጠት ያለብን። ጓዳችን ገብተን ጦረታ ስንወጣ ወደ ቤታችን ኮኖ መንገባ ስተት ነው።
ስተት ነው። እኔ ጥረታው ተችልም ደነ ቤት መቀመጣው ስቲል ውቀት ያለ ስቲል ጭንቀላት ያለ ስቲልም ዲ ያለ መውጣት አለብኝ ብዬ ወጥቼ ያንን መድረክ ፈልጌ ማካፈል መቻል አለብኝ። ይሄ ደግሞ ኢትዮጵያዊነት ነው፣ ግዴታ ነው። በቃ ግዴታ ነው። ያስተማረኝን ሰው አልጋ ጨብጬ መንቀሳቀስ ያቅተኝ ይቅር እንጂ እጅ እግር አይን አይምሮዬ እስከሰራ ድረስ እውቀቴ ማካፈል መቻል አለብኝ። ማንም ጠይቆኝ ማንም ለምኖኝ ማንም አስገድዶኝ አይደለም፣ በራስሽ በራስሽ ማድረግ መቻል አለብሽ። ይሄ የተፈጥሮ ግዴታ አድርገ መውሰድ ያለብን ይመስለኛል። አንድ ሁለተኛ አንወድቅም፣ ራሳችንም እኮ አናረጅም እኮ በሰራንበት ቁጥር አንወድቅም፣ አናረጅም። የበለጠ እንዲያውም እውቀታችንን እያዳበር ነው ነው የምንሄደው። ከእናንተም ከወጣቶች እኮ እንማራለን። እኛም ተምረን እናንተን ለምናስተምረው ግባት ይሆነንና አጠንከረን መልሰን ወደ ወጣቱ እናመጣዋለን። እና በዛ መንገድ የአመራር ብቃት ከየት ይመጣል እያሉ ማጠናከር፣ በጣም ልምድን በማካፈል ትልቅ ጠቀሜታ አለው ብዬ ነው ማምነው። እሰራበታለሁ። ሌላኛው ያው እኛን ያገናኘን አንድ ስልጠና እንደወሰዳችሁ ሰምቼ ነበረ። ዩኤን ዊሜን ነው ያዘጋጀው። ና እስኪ ስለ እሱ ስልጠና ለአድማጮቻችንም ለእኛም እስኪ ብትነግሪኝ፣ ምን አይነት ስልጠና ነበረ? ጥሩ ነው። በጣም ጥሩ ነው። ይሄ ጥያቄ በጣም ጥሩ ነው። ይህን ስልጠና ለመጀመሪያ ጊዜ በሀገሪቱ ሲጀመር የመጀመሪያ ተሳታፊ በመሆኔ በጣም ነው ደስ ያለኝ። እንዲያውም አልጠበቅኩም፣ ቶቢ ፍራንክ አልጠበቅኩም። ግን ስጠራ ደስ ብሎኝ ምንድን ነው እንግዲህ እኔ አሁን የመንግስት ተቋም ውስጥ አይደለ ያለሁት፣ በግል በፕራይቬት ሴክተር ላይ ነው ያለሁት፣ ለምን ስተጠራሁ ብዬም እንትን ብዬ ነበር። ይሄ ፕሮግራም የፕሬዚዳንቷ ኢኒሽቲቭ ነው። ፕሬዚዳንቷ መጀመሪያ ወደ ስልጣን ሲመጡ እሰራዋለሁ ወይም በተግባር ላይ አውለዋለሁ ብለው የሴቶችን የአመራር ብቃት ማሳደግና ለአመራር የሚበቁ ሴቶችን በማውጣት ቋታችንን መሙላት ብለው ነው የተነሱት። እና ገና ናቸው፣ ብዙ ይቀራል፣ የሴቶች ሊደርሽፕ ላይ መምጣት ተግባር ብዙ ይቀራል ብለው ነው የተነሳሱትና እጅግ እውነትነት ያለው ጠቃሚ ትሬኒንግ ነበር። ከዩኤን ሴቶች ጋርና ከማህበራዊና ማህበራዊ ጉዳይና የሴቶች ጉዳይ ሚኒስቴር ሴቶችና ማህበራዊ ጉዳይ ሚኒስቴር ቢሮ በመተባበር ይህንን የእሳቸውን ኢኒሽቲቭ በተግባር የተተረጎመበት ነው። ሁለት ቲም ነበር፣ ቡድን አንድና ቡድን ሁለት። ማለት ሁለት ግሩፕ ተደርጎ 60 ሴቶች ነን የመጀመሪያውን ትሬኒንግ የወሰድ ነው። እና 60ዎቹ ሴቶች ከተለያየ ክልል የመጡ በተለያየ አመራር ላይ ያሉ ሴቶች ናቸው። እጅግ በጣም ደስ ያለኝ እኔ አሁን እኔ ግሩፕ ዋን ነበርኩ። በእኔ ግሩፕ ውስጥ ካሉት ውስጥ ምናልባት የእድሜ ባለጸጋ የሆን አንደኛዋ እኔ ሳልሆን አልቀርም። ከኔ ቀጥሎ የተወሰኑ 2-3-4 ሴቶች ሊኖሩ ይችላሉ ከኔ ቀጥሎ። ከዛ ውጭ ግን በጣም ወጣት ሴቶች ናቸው የነበሩት። ወጣት በተለያየ አመራር ላይ ያሉ ከተለያየ ክልል የመጡ ከእነሱ ጋር ቁጭ ብዬ የኔንም ኤክስፒሪየንስ ሼር እያደረግኳቸው ስወያይ እጅግ በጣም ተደስቻለሁ። ባለፍኩበት ዘመን እንደዚ አይነት ወጣት ብዙ አልነበረም። አሁን ግን ብዙ ወጣት ቢታገዝ ቢረዳ፣ ብቅ ያለው ወጣት ቀላል አይደለም ያለው ሴትና በጣም አክቲቭ፣ በጣም ጎበዞች፣ እውቀት ያላቸው የተማሩ ሴቶች ነበሩ እዛ ፕሮግራም ላይ እና ያሉበትም የመሪነት ስፍራ የያዙበትም ቀላል ነገር አይደለም። በፍርድ ቤቶች፣ በጤና ጥበቃ መስሪያ ቤቶች፣ በአስተዳደር ላይ በመሳሰሉት ሁሉ ያሉ ናቸው እና እነዛ ወጣት ሴቶች ቁጭ ብለው ዳኝነት ላይ ተቀምጠን አቃቢ ሕግ ሆነን እያሉ ሲነግሩኝ እኔ በጣም ነበር የረካሁት። እና በዳኝነታቸውስ እንዲሁ ምን አሳይታችኋል? እስኪ ዳኛ ሆናችሁ ባላችሁ የአመራር ብቃት ምን አክሽን ወስዳችሁ መጥፎን ነገር ወደ ጥሩ ነገር ቀይራቸዋል? ምን አክሽን ወስዳችሁስ አሻሽላቸዋል እያልኩ ጠይቃቸው ነበር። ቡና ሻይ ስንጠጣ ረፍት ላይ ትልቁ ነገር ከትምህርቱ በላይ በመካከላችን የነበረው ኔትወርኪንግ እና እንትን ኤክስፒሪየንስ ሼሪንግ ነበር እና
ሲናገሩ በጣም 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 ጎበዝ ወጣቶች አሉ። እነዚህን ደግሞ የኛ የእናቶቻቸው የኛ የሲኒየሮቹ ኤክስፒሪየንስ ይታከልበት በጣም ትልቅ ውጤት ያመጣል። እና ይሄ ትሬኒንግ እነዚህን ሴቶች የበለጠ እውቀት ያዳብራል ብዬ ለምን ሰፊ ሊደርሺፕን ሊደርሺፕ የሚያደርገውና አንዷን መሪ ሊያደርጋት የሚችል በተለያየ ርዕስ የተሰጡት ትምህርቶች ያንን እውቀቷን ሞር ቢልድ የሚያደርግላት ነው እና የአመራር ብቃቷን የበለጠ የሚያሳድግል ብሮድ የሆነ እውቀት እንዲኖራት። እንደዚህ እንደ ፊት ለፊት አንዷን ነገር ይዞ የሚሄድ ብቻ አልነበረም። በቃ ሙሉ አካል ሙሉ አመራር ብቁ ዜጋ አድርጎ ሊያወጣት የሚችል ትሬኒንግ ነው ብዬ ነው። አድማጮች፣ ከባለ ብዙ ልምድ አቻሜልሽ ጋር የነበረኝ ቆይታ በዚህ አላበቃም። ከዚህ ለየት ካለ ስልጠና ያገኘችውን ለየት ያለ ሀሳብ ታካፍለናለች። በስራዋ ላይስ ምን አገዛት? ለሌሎቻችንስ ምን ትመክረናለች? ሳምንት ቀጣዩን ያቻሜን ፕሮግራም ይዤ እመጣለሁ። መልካም ጊዜ።